ጤና አስተለኝ ክብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች እየ ቀርበ ያለው እስከ ፍጻሜው አብራችሁ እንቆዩ ክብራን አርማጮች በዚህ ሰዓት የመረጃ ጊዜ ከመታረምጣቸው አጫጭር መረጃዎች መካከከል በቀዳሚነት ለደን ምንጣሮ በሚል 270 ወጣቶች ወደ ታላቁ ኢትዮጵያ እዳሴ ግድብ እያመሩ እያለ በመንገር ላይ ታግቷል ቤተሰቦቻቸው በከፍተኛ ሁኔታ ተጨንቀዋል ወጣቶቹን አግቶ እንዳታያዘ የተገለጸው ፋኖ ሲሆን ፋኖም በጉዳዩ ዙሪያ በሰጠው መግለጫ ወጣቶቹን አግቶ መያዙ አምኖ የገለጸ ሲሆን ነገር ግን ወጣቶቹን ያገትኳቸው የህዳሴ ግድቡ ላይ ለሚሰሩት ስራ እያመሩ ሳይሆን ነገር ግን የመከላከያ ሰራዊት እንዲሁም የሚሊሻ አባላት ናቸው ብዬ ጠርጥሬ ነው ያስኳቸው ብሏል ፋኖ በቃል አቀባዩ በኩል በጉዳዩ ዙሪያ የምታደምጡት መረጃ ይኖር በሌላ በኩል ትራምፕ ወደ ስልጣን እንዳይማለሱ አውሮፓውያን በከፍተኛ ሁኔታ እየተንቀሳቀሱ ነው ተብሏል ትራምፕ ዳግም ስልጣኑን ከያዙ በመላው አውሮፓ ከፍተኛ ቀውስ ሊከሰት እንደሚችል ሳይል በማመን ነው በትራምፕ ላይ የተነሱት ተብሏል ጉዳዩን አስመልክቶ የምታደምጡ ያለ ያለመረጃ ይኖራል በኒላ በኩል እና ከተማ ናይሮቢ ሁለት አውሮፕላኖች ተጋጭተዋል የሰዎች ህይወትም ጠፍቷል አንዱ አውሮፕላን ተከስክሷል አንዱ አውሮፕላን ደግሞ ከግጭቱ በኋላም በኢመርጀንሲ ላንዲንግ ለማረፍ ችሏል ማለት ነው ጉዳዩን አስመልክቶ ከኬንያ የተሰማውን መረጃ ታድምጣላችሁ እስከ ፍጻሜ አብራችሁን ቆዩ ዝርዝር መረጃውን አድምጦ ግብዣዊ ነው ወደ መረጃዎቹ አለፍ አብረን እንከታተለው በቅድሚያም ለደን ምንጣሮ ወደ ታላቁ የኢትዮጵያ ህዳሴ ግድብ ሲያመሩ የነበሩ 275 ወጣቶች መታገታቸው ተሰማ ከደቡብ ኢትዮጵያ ክልል ጋርዱላና አሌ ዞኖች የተመለመሉና ለደን ምንጣሮ ወደ ታላቁ የኢትዮጵያ ህዳሴ ግድብ በመጓዝ ላይ ሳሉ በአማራ ክልል ምስራቅ ጎጃም ዞን ውስጥ መታገታቸው ቤተሰቦቻቸው ያስታወቁ ሲሆን ለደህንነታቸው እንደሚሰጉ ጠቅሰው ወጣቶቹ ባለፈው ሳምንት ሰኞ ለጉዞ ከተነሱ በኋላ መታገታቸው በማህበራዊ ትስስር ገጾች ላይ ሲዘዋወር ባዩት አጭር ተንቀሳቃሽ ምስል መረዳታቸውን እንደገለጹ የዘገበው የአሜሪካ ድምጽ ራዲዮ ቪኦኤ የጋርዱላ ዞን አስተዳዳሪ አቶ ብርሃኑ ከናኖ እንደገለጹት ከሆነ ለደን ምንጣሮ ተብለው ከጋርዱላ ዞን ደራሼና አንሌ ወረዳዎች የተወሰዱ 275 ወጣቶች መታገታቸውን እንዳረጋገጡ ጠቅሶ የታገቱትም በፋኖ ነው ብለዋል ጉዳዩን አስመልክቶ ጥያቄ የቀረበላቸው የጎጃም ፋኖ ዘመቻ መምሪያ ሀላፊ ይህንን እማኝነታቸውን ሰጥተው 275 ወጣቶችን እንዳገቱ ገልጸው ነገር ግን ወጣቶቹ ለደኖ ምንጣሮ የሚሄዱ አይደሉም የሀገር መከላከያ ሰራዊትና የሚሊሻ አባላት ናቸው በማለት ጠርጥረን የያዝ ናቸው ሲሉ ተደምጠዋል ለህዳሴ ግድብ ውሃ ለሚያዝበት ቦታ የደን ምንጣሮ ለመስራት ከወረዳው ተመልምለው ከተወሰዱ በኋላ ታግተዋል ከተባሉት በመቶዎች ከሚቆጠሩ ወጣቶች ውስጥ የ18 አመት ወንድማቸው እንደሚገኝበት የገለጹት አስታረቀ አማራ የተባሉት ግለሰብ የወንድማቸው ደህንነት ሙሉ ቤተሰባቸውን ማስጨነቁን ያስታወቁ ሲሆን ሰኞ ተጭነው ረቡ ለት ስልካቸው እንደማይሰራ ና መረጃም ስንጠይቅ ታፍነው በአማራ ክልል እንደተያዙ ተነገረን ሲሉ ከታፈኑት ወጣቶች ውስጥም ታናሽ ወንድማቸው እንደሚገኝበትና ና ወንድማቸው ስለመታገቱ በአጋቾቹ ስልክ ደውሎ ለቤተሰቦቹ ማሳወቁን በመጠቆም ለሁለት ደቂቃ ስልክ እንዲያወሩ ሲፈቀድላቸው እኛን የመከላከያ ሰራዊት አባላት ችሁ ብለው ይዘውናል እንደ ምርኮኛ አንድ ቦታ ሰብስበውም ይዘውናል ሲሉ ሌላኛው የጋርዱላ ዞን ነዋሪ አቶ ዳቲኮ አየለ ከደራሼ ወረዳ አምስት ቀበሌዎች የተመለመሉና የተሰባሰቡ ወጣቶች ባለፈው ሳምንት ሰኞ የካቲት 16 ቀን ከጊዶሌ ወረዳ ተሰብስበው ሲሄዱ መመልከታቸውን ጠቅሰው መታገታቸውንም በማህበራዊ ትስስር ገጾች ላይ ባለው አጭር ተንቀሳቃሽ ምስል ተሰልፈው ሲሄዱ መመልከታቸውን ተናግረዋል የጋርዱላ ዞን አስተዳዳሪ አ አቶ ብርሃኑ ኩና ነው የወጣቶቹ ቁጥር 275 እንደሆነና ለደን ምንጣሮ በሚል በዞኑ ከደራሼና አሌ ዞን ተወስደው መታገታቸውን ያስታወቁ ሲሆን ወጣቶቹንም ለደን ምንጣሮ ስራ የመለመላቸውና ያዘጋጃቸው ኒኮቲካ ኮንስትራክሽን ትሬዲንግ የተባለ ድርጅት ሲሆን ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር እንደሆነ ጠቅሰው ከነዚህም መካከል 239 የሚሆኑት ከደራሼ ዞን የመጡ መሆናቸውን በማንሳት ጉዳዩን በደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ በኩል ለመከታተል ስንሞክር የቢሮ ኃላፊዎችና ሰራተኞች እንዲሁም የክልሉ የህዳሴ ግድብ ማስተባበሪያ ጋር ስናጣራ እነርሱም የሚያውቁት ነገር የለም ሲሉ የፌዴራል የህዳሴ ግድብ ማስተባበሪያ በኩልም በውል የሚታወቅ ነገር ባይኖርም የደቡብ ኢትዮጵያ ክልል የህዳሴ ግድብ ማስተባበሪያ ከፌዴራሉ አካል ጋር ለመወያየት መሄዱን በማንሳት ጉዳዩን የሚያውቀው የኢትዮጵያ ኤሌክትሪክ ኃይል ብቻ ነው ማለት መስራታቸውም ተዘግቧል የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ መጎስ መኮንን በበኩላቸው ጉዳዩ ከኢትዮጵያ ኤሌክትሪክ ኃይል ጋር የሚያገናኘው ነገር እንደሌለ በማንሳት የተቋሙን ስም መነሳቱም ተገቢነት የለውም ያሉ ሲሆን ተቋሙ በራሱ የሚያሰራው ስራ የአካባቢውን ነዋሪዎች ተጠቅመው የማሰራት ልምድ ያለው ነው ሲሉ እኛ በቀጥታ ጨረታ ሰተናቸዋል በጨረታም የሚሳተፉ አካላትም ለሚሰሩት ስራ ከየትኛው ወገን ሲያመጡ የትኛው ቦታ ላይ ሰራተኛ እናምጣ የሚለው ከኛ ጋር የሚገናኝ አይደለም የራሳቸው ኃላፊነት ነው ሰራተኞቹንም የመረጡት እነሱ ናቸው ብለዋል አክለውም የኢትዮጵያ ኤሌክትሪክ ኃይል ሙሉ በሙሉ ስራውን ለዚህ ካምፓኒ ሰጥቷል ካምፓኒውም ሙሉ በሙሉ ስራውን የማሰራት ኃላፊነት አለበት ደን የመመንጠር ስራውን ለነርሱ ሰጥናቸዋል ብለዋል ቀሪ ነገርም ከመግለጽ ተቆጥበዋል ጉዳዩን በሚመለከት ማብራሪያ ለመስጠት የተጠየቀው የኒኮቲካ ኮንስትራክሽን ትሬዲንግ ባልደረባ አቶ ጌታ አለነ ደግሞ ምላሽ ለመስጠት ቃል የገባ ቢሆንም ቃል ምልልሱን አለማድረጋቸውን የጠቆመው ዘገባ ለደን ምንጣሩ ስራ በሚል ተመልምለው ወደ ስራ ገበታቸው የሄዱ ሳሉ የታገቱ ወጣቶችን በተመለከተ ከታገቱበት ለማስለቀቅ ጥረት እየተደረገ ነው ብለዋል ወጣቶቹን አግቷቸዋል ተብሎ በስም የተጠቀሰው ፋኖ ሲሆን ፋኖ ወጣቶቹን አግቷል የሚለውን ጉዳይ በተመለከተ የፋኖ የጎጃ መምሪያ ሀላፊ መሆናቸውን የሚገልጹት የአቶ አለቃ አበበት ሰው መሆን የተባሉ ግለሰብ ለአሜሪካ ድምጽ ራዲዮ ማኝነታቸውን ሲሰጡ ጦራቸው የተጠቀሱትን ወጣቶች በቁጥጥር ስር አውለናቸዋል በማለት የገለጹ ሲሆን ወጣቶቹን እንደያዟቸው ገልጸው ልጆቹ ለደን ምንጣሮ ሳይሆን የመከላከያ ሰራዊት አባል የሆኑ ናቸው በማለት የገለጹ ሲሆን የመከላከያ ሰራዊት አባል መሆናቸውንና እንዲሁም የሚሊሻ አባል ናቸው ብለን ጠርጥረን ነው የያዝ ናቸው ሲሉ ለአሜሪካ ድምጽ ራዲዮ ተናግረዋል ከደብረ ማርቆስ ወደ አማኑኤል መስመር ፈንድቃ ላይ ወጣቶቹን ይዘናቸዋል ያሉ መሆኑን ጠቅሰው አስፈላጊ ከሆነ ደግሞ አሰልፈን እንደያዝናቸው የሚያሳይ የቪዲዮ ቅጅም አለን በማለት የገለጹ ሲሆኑ ወጣቶቹም በእኛ ስር ናቸው ሲሉ ለደንምንጣሮ ሲጓዙ የነበሩ ወጣቶቹን እንደዋዟቸው ገልጸዋል ለደን ምንጣሩ የተመለመሉ ወጣቶች ቤተሰቦችም ከፍተኛ ጭንቀት ላይ እንደሆኑ ገልጸው ለስራ ያወጡት ወንድሞቻችን ቤተሰቦቻችን የተደረሱ በማለት መጠየቃቸው ተገልጿል ጉዳዩን አስመልክቶ ወጣቶቹ እንደታገቱበት የተገለጸው ቦታ የምስራቅ ጎጃም ዞን አመራሮችም በጉዳዩ ዙሪያ የሚሰጡት መግለጫ ካለ በሚል የአሜሪካ ድምጽ ራዲዮ ያናገራቸው ቢሆንም ነገር ግን ወጣቶቹ ምላሽ ከመስጠት ተቆጥበዋል በሌላ ዜና በአሜሪካ በሚካሄደው ፕሬዚዳንታዊ ምርጫ የቀድሞ ፕሬዝደንት የነበሩት ዶናልድ ትራምፕ ወደ ስልጣን የሚመለሱ ከሆነ ለአውሮፓ ህብረት ከባድ ስጋት እንደሚሆን ተሰማ የቀድሞ የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕ በስልጣን ላይ በነበሩበት ወቅት የአውሮፓ ህብረትን እንደ ባላንጣ በመግለጽ አውሮፓውያን አሜሪካ ለምታደርግላቸው የደህንነት ጥበቃ ሊያስከፍሏቸው እንደሚችሉ ዝተው እንደነበር የሚታወስ ሲሆን እሳቸውም የሚከተሉት አሜሪካ ትቅደም ፖሊሲ የአትላ አትላንቲክ ሀገራቱን ግንኙነት መልኩን ሊቀይር እንደሚችል የዘገበው የጀርመን ድምጽ ራዲዮ ዶችቬሌም በዘገባው ያስታወቀ ሲሆን ምንም እንኳን በይፋ ባይገልጹትም ለበርካታ የአውሮፓ ፖለቲከኞች የዶናልድ ትራምፕ ወደ ስልጣን መመለስ ክፉ ቅዠት እንደሚሆን ጠቅሶ የፖላንድ ውጭ ጉዳይ ሚኒስትር እንዲሁም የፊንላንድ ውጭ ጉዳይ ሚኒስትር ኤሌናን ጨምሮ የተለያዩ የአውሮፓ ባለስልጣናት የታላቋ አጋራችን አሜሪካ መሪነት ውሳኔው የህዝቡ ምርጫ ነው በሚል በይፋ አስቲታቸውን የሰጡ ቢሆንም ስማቸውን ያልገለጹ አንድ ከፍተኛ ዲፕሎማት ግን በአሜሪካ ፕሬዝዳንታዊ ምርጫ ውጤት ስጋት የአውሮፓ ሀገራት ባለስልጣናት ትራምፕ ተመልሰው ወደ ስልጣን የሚመጡ ከሆነ በሚል አዳዲስ እቅዶችን ጭምር በድብቅ እያወጡ መሆናቸውን አመልክቷል የአውሮፓ ሀገራት እስከ መጨረሻዋ ሰዓት ድረስ ቁጭ ብለው አይጠብቁም በመሆኑም እቅዶችን ከወዲሁ እያዘጋጁ መሆናቸውን እርግጠኛ ነኝ ያገኟቸው ተጨባጭ መረጃዎች አሉ የሚሉት የዓለም አቀፍ የጥናት ማዕከል ግሎባል ገቨርናንስ ባልደረባ የሆኑት ባርት እንደሚገልጹት ነገሮችም መልካም የሚሆኑት ዶናልድ ትራምፕ ወደ ስልጣን መመለስ አለመቻል ከቻለ ብቻ ነው ማለታቸውን የዘገቡ ሲሆን ትራምፕ በመጀመሪያው የስልጣን ዘመናቸው ከአውሮፓ ህብረት አባላት ጋር በሚያደርጉት የንግድ ልውውጦች ላይ ቀረጥ እንዲጣል ማድረጋቸውን በማስታወስ በተጨማሪም ከፓሪሱ የአየር ንብረት ለውጥ ስምምነት ጣታቸውንና በዋናነትም አውሮፓውያኑን ያስደነገጠው ደግሞ አሜሪካ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር ላላት ጥምረት ያላትን ቁርጠኝነት ጥያቄ ውስጥ ማስገባታቸው እንደሆነ ጠቅሶ ትራምፕ አሁን እነዚህን ጉዳዮች እያነሱ እንደሆነ በመግለጽ በምርጫ ቅስቀሳ ወቅትም አንድ ትልቅ ሀገር መሪ የኔቶን አባልነት ክፍያችንን ባንከፍልና ሩሲያም ጥቃት ብትፈጽምብን ታስጥሉናላችሁ ወይ ብሎ በጠየቃቸው ወቅት በፍጹም እንዲያውም የፈለጉትን እንዲያደርጉ አበረታታለሁ የሚል ምላሽ መስጠታቸውን በመግለጽ ጭምር ሲናገሩ እንደነበር የገለጹ ሲሆን ትራምፕ ፈጽመው ወደ ስልጣን መምጣት የለባቸውን በሚል አውሮፓውያን በከፍተኛ ሁኔታ የአሜሪካን ምርጫ ፈግተውም ሰግተውም እየጠበቁት ነው ተብሏል በመጨረሻ በኬንያ ዋና መዲና ናይሮቢ ሁለት አውሮፕላኖች አየር ላይ ተጋሽተው ሰዎች መሞታቸው ተዘገበ በኬንያ ዋና ከተማ ናይሮቢ አንድ የመለማመጃ አውሮፕላን ከመንገደኞች አውሮፕላን ጋር አየር ላይ ተጋሽቶ በደረሰ አደጋ ነው የሰዎች ህይወት የጠፋው ተብሏል በሁለቱ አውሮፕላኖች ግጭት ህይወታቸው ያለፈው የበረራ መለማመጃው አውሮፕላን ውስጥ የነበሩት የበረራ አስተማሪና ተማሪው መሆናቸውን ፖሊስ አስታውቋል አውሮፕላኖቹ አየር ላይ ከተጋጩ በኋላ የበረራ መለማመጃ የሆነው አውሮፕላን በናይሮቢ ከተማ ውስጥ በሚገኝ አንድ ብሔራዊ ፓርክ ውስጥ እንደወደቀ መከስከሱ የተዘገበ ሲሆን ሁለቱም ሰዎች ወዲያው መሞታቸው ተሰምቷል ከመለማመጃው አውሮፕላን ጋር የተጋጨው 44 ሰዎችን አሳፍሮ ተንደርድሮ ከተነሳ ንብረትነቱ ሳፋር ሊንክ ከተባለው አየር መንገድ አውሮፕላን ጋር ነው በግጭቱ ከባዱ አደጋ የደረሰው በመለማመጃ አውሮፕላኑ ላይ ሲሆን መንገደኞችን አሳፍሮ የነበረው አውሮፕላን አደጋው ከተከሰ ተበኋላ በኋላ ተመልሶም ዊልሰን በተባለ አየር ማረፊያ ለማረፍ እንደተገደለ ተነግሯል በዚህም አደጋ በአውሮፕላን ውስጥ የነበሩ 39 ተሳፋሪዎች ና አምስት የበራ ሰራተኞችም ምንም አይነት ጉዳት ሳይደርስባቸው አውሮፕላኑ በሰላም ጉዳቱን ተቋቁሞ እንዳረፈ ተነግሯል ወደ ኬንያዋ የባህር ጠረፍ ዳርቻ ዲያና ሲያቀና የነበረው የመንገደኞች አውሮፕላን አየር ላይ ሳለ ከግጭቱ ጋር በተያያዘ ከተነሳ በኋላ ከባድ ድምጽ ያለው ነገር ተሰምቷል ብሏል አየር መንገዱ ባወጣው መግለጫ 99 የተሰኘው የበረራ ትምህርት ቤት ንብረት የሆነችው ሴስና የተባለች መለማመጃ አውሮፕላን ከአደጋው በኋላ ከአየር ማረፊያ 10 ኪሎ ሜትር ርቀት ላይ በሚገኝ ፓርክ ውስጥ ተከስክሳለች የኬንያ ሲቪል አቪሽን ባለስልጣን አደጋው ትናንትና ማክሰኞ ረፋድ አራሳ ከ05 ገደማ መከሰቱን ይፋ አድርጓል የ የአውሮፕላን አደጋ ክፍል ከፖሊስ ጋር በመተባበር አደጋውን እንዴት ሊከሰት እንደቻለም መራ መጀመሩን አሳውቋል የዊልሰን አየር ማረፊያ በዋና ከተማዋ ናይሮቢ የሚገኝ በአብዛኛውም ለሀገር ውስጥ በረራ ጥቅም ላይ የሚውል አየር ማረፊያ ነው አየር ማረፊያው በቀን በርካታ አነስተኛና መካከለኛ መጠን ያላቸው አውሮፕላኖችም ይጠቀሙታል ክብራን አድማጮች ሰአቱ ያስኩላቸው አጫጭር መረጃዎች የሰማቸኋቸው ናቸው ከሰዓታት በኋላ በሌላ መረጃ ትመልሰን እስከምንገናኝ በያለንበት የዓለም ዳር ችርንቆይ